ሰላም ሰላም ጌታቸው ነኝ። ዛሬ የማሳያችሁ ምንድነው ዌብሳይት እንዴት ሆስት እናደርጋለን ከኢትዮ ቴሌኮም ዶሜን ኔም በመግዛት how to buy domain name and how to host ዌብሳይት ማለት ነው። እንግዲህ ዌብሳይታችንን እንዴት አድርገን የሰራነውን በማንኛውም ሊሆን ይችላል፣ በወርድ ፕረስ ሊሆን ይችላል፣ በኖርማል ፒኤችፒ የተሰራ በማንኛውም የተሰራ ዌብሳይት እንዴት አድርገን ወደ ዶሜን ገዝተን እንዴት አድርገን መልቀቅ እንችላለን የሚለውን እናያለን። ላይክ ሼር ሰብስክራይብ አይረሳ። ethio-telecome የሚለው ዩቲዩብ ቻናላችን ነው። አሁን ቀጥታ ማሳያችሁ ምንድነው ጉግል ላይ ሄዳችሁ ኢትዮ ቴሌኮም ፖርታል ብላችሁ ሰርች ብታደርጉ እዚህ ጋር ይሄ ይመጣል። ስለዚህ ኢትዮ ቴሌኮም የመጀመሪያ ይመጣላችሁ ፖርታል ላይ ብትሄዱ እዚህ ጋር ብዙ ነገሮች አሉ። ኦርደር ሆስቲንግ፣ ሜክ ፔመንት፣ የተለያዩ ነገሮች አሉ። ስለዚህ ኦርደር ሆስቲንግ የሚለው ጋር ስንሄድ የክፍያ አማራጮችን ያሳያችኋል። ላይነክስ ዌብ ሆስቲንግ ዊዝ ማይስኩዌል ዴታቤዝ። ስለዚህ አሁን ይችኛውን በምታዩበት ጊዜ 650 ብር አኑዋሊ ማለት ነው፣ በአመት ነው። ይሄ ያላቸው ፕሮፐርቲ ነው። በደንብ የማይታይ ከሆነ ዙም አድርጌ ላሳያችሁ። 5 ጂቢ ስቶሬጅ፣ 50 ጂቢ ባንድዊድዝ፣ አንድ ዳታቤዝ፣ 5 ኢሜል አካውንት፣ አንድ ፍሪ ዶሜን እና በውስጡ ደግሞ 5 ሰብ ዶሜን እንዲሁም ደግሞ HTTPS ኦር ሰኪዩር ሼል ሞር ሰኪዩር ለማድረግ HTTPS እዚህ ጋር እንደምታዩት HTTPS ይፈቅዳል ማለት ነው፣ SSL ቨርዥን። ስለዚህ ፐርሰናል ዌብሳይት ቀለል ያለ ምንም ብዙም ዳታ የሌላችሁ ከሆነ 650 ብር በጣም ቺፕ ነው። 2000 ብር አለ እዚህ ጋርም ያለውን ማየት ትችላላችሁ። ፕሮፐርቲውን 20 ጂቢ ስቶሬጅ አለው፣ እስከ 250 ጂቢ ባንድዊድዝ አለው። ይሄንን መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ሲጨምር 3800 እስከ 5200 አኑዋሊ አለ። ይሄ አሪፍ ነው፣ ሞስት ሪከመንድድ። ይሄኛው ጥሩ ነው፣ ግን እንደየ ድርጅታችሁ ይወስነዋል። ለምሳሌ ይሄን ልገዙ ትችላላችሁ፣ ይሄን ልገዙ። ግን እኔ በጣም ፐርሰናል ዌብሳይት ከሆነ እቺ በቂ ነች። እንደገና ደግሞ የድርጅት ምናምን ከሆነ ይሄንን ብታደርጉት አሪፍ ነው ማለት ነው። ለምሳሌ እቺኛዋን ብናዝዝ ኦርደር ናው ብንለው፣ ኦርደር ናው ስንለው እዚህ ጋር ሪጅስተር ኒው ዶሜን ይላል። አሁን ለምሳሌ እኔ hb-tech7 hb-tech7 ለዚህ ለዩቲዩብ ቻናላችን ሰርች ማድረግ ብፈልግ .et ይላል .com .et ወይ ደግሞ .com.et ማለት ትችላላችሁ። ይሄኛውን ዶሜን ኔም መግዛት ብፈልግ እዚህ ጋር ደግሞ ለኤዱኬሽን ነው። ለምሳሌ ለትምህርት ከሆነ ለኔትወርክ፣ ገቨርንመንታል ኦርጋናይዜሽን የተለያየ ዶሜን ታይፑን መምረጥ ትችላላችሁ ማለት ነው። ከዛ እዚህ ጋር ቼክ የምትለዋን አለች። እቺ ካልተያዘች ፍሪ ከሆነች አቬላብል ይለናል። ይሄ ደግሞ ዶሜን ኔም ተይዞ ከሆነ ስለዚህ ከታች እንደምታዩት ኮንግራቹሌሽን hb-tech7 .com.it is available ነው ይለናል ካለ። ከዛ ኮንቲኒው ነው የምንለው። በቃ መግዛት ከፈለግን ኮንቲኒው ስንለው እዚህ ጋር ላይኑክስ ብሮንዝ C5 ፍሪ ኢሜል እንዳለ ያለውን ፕሮፐርቲ ይነግራቸዋል፣ ፔመንቱን ይነግራቸዋል። ከዛ በኋላ ኦርደር ሳመሪውን እዚህ ጋር እንዳለ አስቀምጦላቸዋል። ቼክአውት የሚለውን በምንነካበት ሰዓት ወደ ምን ይወስደናል? ኢንተሪዮር ፐርሰናል ዲቴይል ኤንድ ቢሊንግ ኢንፎርሜሽን ይለናል። ለምሳሌ እዚህ ጋር ፉል ኔማችንን፣ ላስት ኔም፣ ኢሜል አድሬሳችንን፣ ፎን ናምበራችንን፣ ካምፓኒ ኔም ኦፕሽናል ነው። የድርጅት ከሆነ የድርጅታችሁን አድሬስ፣ ስትሬት አድሬስ ቱ ሲቲ እንዳለ እነዚህ ቲን ነምበር፣ እነዚህ ኦፕሽናሎችን መተው ትችላላችሁ። እነዚህ ነገሮች ካስገባችሁ በኋላ ፓስወርዳችሁን ሴት ታደርጋላችሁ። ፓስወርዳችሁን መያዝ አለባችሁ በኋላ ተመልሳችሁ ለመግባት ፓስወርዱ ስለሚያስፈልግ ማለት ነው። ከዛ በኋላ ቀጥታ ምንድነው ይሄኛውን ባንክ ትራንስፈር ነው የሚለው፣ በባንክ ነው የምንልከው። ባንክ እንዴት እንደሚላክ በኋላ አሳያችኋለሁ። ይሄን አግሪ ካላችሁ በኋላ ኮምፕሌት ኦርደር ማለት ትችላላችሁ። ከዛ በኋላ ምን ያመጣላችኋል? ኢንቮይስ ናምበር ይልክላችኋል ማለት ነው። ስለዚህ ያቺን ኢንቮይስ ናምበር ተጠቅማችሁ ባንክ ስትልኩ በሞባይል ባንኪንግም ከሆነ የምትልኩት ሪዝን የሚለው ጋር ኢንቮይስ ናምበሯን ቁጥሯን የሚሰጣችሁን ኢንቮይስ ናምበር ቁጥር ታስገባላችሁ ማለት ነው። ያችን ቁጥር ካስገባችሁ በኋላ
አማውንቱ 650 ብር ብላችሁ ትልካላችሁ። ያችን አይቶ አክቲቭ ያደርግላችኋል ማለት ነው። አክቲቭ ያደርግላችኋል። ከዛ በኋላ ዶሜን ሎጊን ታደርጋላችሁ። ዩዘር ኔም እና ፓስወርድ እዚህ ጋር ክሬት አድርጋችኋል። ኢሜል አድሬስ አለ። ፓስወርድ ከታች ክሬት ባደረጋችሁት መሰረት ሎጊን አድርጋችሁ ለምሳሌ እኔ እዚህ ጋር አለኝ የራሴ እዛውት ይሄንን በመጠቀም ሰው ከታች ያለችውን ዲቴይል ካስገባው በኋላ ሎጊን ማድረግ እችላለሁ። በዚሁ አጋጣሚ ለድርጅታችሁም ሊሆን ይችላል ለራሳችሁ ፐርሰናል ዌብሳይት ማሰራት ከፈለጋችሁ ያው ኮንታክት ብታደርጉኝ መስራት እችላለሁ። ለድርጅታችሁም ሊሆን ይችላል፣ ለግል ፐርሰናል ዌብሳይትም ሊሆን ይችላል መስራት እችላለሁ። በፍጥነት ሰርቼ በተመጣጣኝ ዋጋ መስጠት እችላለሁ ማለት ነው። ስለዚህ ኮንታክት አድርጉኝ፣ ኮሜንት ላይ ጻፉልኝ፣ ወይም ደግሞ በቴሌግራም ወይ በሊንክድኢን በፈለጋችሁት የሶሻል ኔትወርክ አማራጭ ማግኘት ትችላላችሁ። ከዛ ገዝታችሁ ፔድ የሚል ይመጣላችኋል። ስታተሱ ጋር ስትገቡ ፔድ ካላችሁ በኋላ ምንድነው የምናደርገው? ቀጥታ አይተው ባንክ ከከፈላችሁ በኋላ የባንክ አድራሻ አለ። ዲፎልት ሾርት ኮድ አላቸው 8884 ጊዜ የሚል የባንክ ሾርት ኮድ አለ። ወይ በዛ ልክ ኦርደሩን ስታዙት መጨረሻ ላይ ሬጂስተር ካደረጋችሁ በኋላ ያን ዲቴል ይሰጣችኋል። ከዛ ፔድ ካላችሁ በኋላ ልክ እንደዚህ ዌልካም ብሎ እዚህ ጋር ይገባላችኋል። ከዛ እዚህ ጋር ዲኤንኤስ የሚለው ጋር ገብታችሁ ዲኤንኤሳችሁን ኮንፊገር ማድረግ ይጠበቅባችኋል። እዚህ ጋር የዶሜን ኔማችሁ ያመጣዋል። ጌችፒ ቴክ 7 ከሆነ ይሄኛው የቆየ ነው። እሺ ከዛ እዚህ ጋር ኮንፊገር የሚል አለ። ኮንፊገር የሚለውን ከነካም በኋላ ኮንፊገር ያደርግላችኋል ማለት ነው። ስለዚህ አይፒ አድሬስ ይሰጣችኋል። ለዚህ ዶሜን ኔም አይፒ አድሬስ ይሰጠናል ማለት ነው። ከዛ በኋላ እሱን ኮንፊገር ካደረግንም በኋላ ክፍያው ካለቀ በኋላ ይሄንን እንሰራለን ማለት ነው። ከዛ እዚህ ጋር አይፒ አድሬስ ይሰጠናል። www ብሎ ይሄን አይፒ አድሬስ ተጠቅመን ይሄን ኮንፊገር ማድረግ እንችላለን። ከዛ ሴቭ ቼንጅስ የሚል አለ። ሴቭ ቼንጅስ እንለዋለን። ከዛ በኋላ ምንድነው የምናደርገው? ሰርቪስ የሚለው ጋር እንሄዳለን። ሰርቪስ የሚለው ታብ ጋር ከሄድን በኋላ ማይ ሰርቪስ የሚለው ውስጥ እንገባና ለምሳሌ እዚህ ጋር እኔ የገዛሁት 25 ፍሪ ጂሜይል እና ላይነክስ ጎልድ ኤችቲቲፒኤስ ሆኗል። ይሄ ኤችቲቲፒኤስ ካልሆነ በስልክ ቴሌጋ ኮንታክት አድርጋችሁ ነው ይሄንን አክቲቭ የሚያደርጉላችሁ ሰኪዩር የሚያደርጉላችሁ። ልክ እዚህ ጋር እንደምታዩት ኤችቲቲፒኤስ የሚለው እንዲመጣ ከዛ ኢሜይላችሁን ጋር መግባት ስትፈልጉ እዚህ ጋር አክቲቭ ማለት ትችላላችሁ። ወደ እንትናችሁ መግባት ስትፈልጉ እዚህ ጋር አክቲቭ ማለት ትችላላችሁ ማለት ነው። ልክ እዚህ ጋር አክቲቭ ብዬ ሲገባ ወዴት ይወስደኛል? ወደ ፕሌስክ ሰርቨር ነው። አሁን እንግዲህ ዌብሳይታችን ሰርተን ጨርሰናል። ሎካል ማሽን ላይ ሊሆን ይችላል ዌብሳይታችን ያለው። ከዛ እዚህ ውስጥ ከገባን በኋላ ከታች ሙሉ ዲቴል ያሳያቸዋል። ዶሜን፣ ዩዘር ኔሙን፣ ሰርቨር ኔሙን፣ ቫሊድ ኤስኤስኤል ዲቴክተር ነው አይደለም የሚለውን ያሳየናል። ከዛ ቪዚት ዌብሳይት ማኔጅ ዶሜን ይላል። ከዛ ከዚች ጋር ምንድነው ሎጊን ቱ ፕሌስክ ኮንትሮል ፓኔል የምትላለች። ስለዚህ ሎጊን ቱ ፕሌስክ ኮንትሮል ፓኔል ብለን ስንነካው ይህንን ክሊክስ በምናደርግበት ሰዓት ቀጥታ ወደ እንትናችን ይዞን ይሄዳል ማለት ነው። ወደ ፕሌስክ ሰርቨራችን ይወስደናል። ከዛ በኋላ እንደምታዩት እዚህ ፕሌስክ ሰርቨራችን ላይ ይዞን ይሄዳል። የዶሜን ኔማችን እዚህ ጋር ያመጣልናል። ከዛ በኋላ ምንድነው የምናደርገው? እዚህ ፕሌስክ የሚል ሰርቨር አለ። እንግዲህ በሌላ የጋራ ዶት ኮም ምናምን ከሌላ ከገዛችሁ እንግዲህ ማነጻጸር እንችላለን። ኔክስት የጋራ ዶት ኮም ለሲ ፓኔል ላይ እዛኛው ሰርቨር ላይ እንዴት መጫን እንችላለን የሚለውን አሳያችኋለሁ። ይሄ ግን ከቴሌኮም ከኢትዮ ቴሌኮም ከገዛን ነው ይሄ ፕሌስክ ሰርቨር ላይ የሚወስደን። ከዛ አፕሊኬሽን የሚል አለ። የተለያዩ አፕሊኬሽን ወርድ ፕረስ፣ ጁምላ ሊሆን ይችላል። የተለያዩ አፕሊኬሽኖችን የምናገኝበት ፋይልስ አለ። አሁን እናንተ ዌብሳይታችሁን እንዴት ሆስት ታደርጋላችሁ ወደሚለው ጋር ስለሆነ የመጣ ነው። አሁን እዚህ ጋር ኤችቲቲፒ ዶክስ ውስጥ ገብተን እዚህ ጋር ፋይላችንን አምተን ኮፒ እናደርገዋለን። እዚህ ፎልደርስ ማለት ነው። ኤችቲቲፒ ዶክስ ውስጥ አምተን ሙሉ የሰራነውን ዌብ ፕሮጀክት እዚህ ጋር እናስቀምጣለን። እዚህ ፎልደር ውስጥ ክሊክ አድርገን እዚህ ውስጥ እናስቀምጣለን። ከዛ ዳታቤዝ የሚል አለ። ከዛ በኋላ ዳታቤዛችን ደግሞ ማምጣት አለብን። እዚህ ጋር ግን ኤችቲቲፒ ዶክስ ውስጥ
ገብተን ካስቀምጥን በኋላ እንዴት ነው የምናስቀምጠው? አፕሎድ የምትላል እዚህ ውስጥ ከገባን በኋላ አፕሎድ የሚለውን ስንነካ እዛ በዚፕ አድርገን ዚፕ ስናደርግ ግን በዊንዶው ራር ምናምን ባናረገው በ7 ዚፕ ባናረገው አሪፍ ነው። በኖርማል በዊንዶው ዚፕ የሚላለ ዶት ዚፕ ኤክስቴንሽን ያለው ማለት ነው። በዛ ካረግን በኋላ አፕሎድ ፋይል ስንለው ቀጥታ ወደ ድራይቭ ይወስደንና አፕሎድ ማድረግ እንችላለን። ከዛ በኋላ ምንድነው የምናደርገው? ዳታቤዛችንን ደግሞ አድ ዳታቤዝ እንላለን። ከዛ በኋላ ዳታቤዛችንን እዚህ ጋር የዳታቤዝ ኔማችንን ዳታቤዝ ኔም እንሰጠዋለን። ሎካል ላይ ካለ ከዛ ዳታቤዝ ዩዘር ኔም እንሰጠዋለን። ዳታቤዝ ፓስወርድ እንሰጠዋለን። ከዛ ጀነሬት ብናረገው አሪፍ ነው። ፓስወርዱን ጀነሬት ስንለው ራሱ እዚህ ጋር ጀነሬት ያደርግልናል። ይሄንን ሾው ስንለው ይሄንን ፓስወርድ ኮፒ አድርገን ወስደን መያዝ አለብን። ከዛ ኦኬ እንለዋለን። ይሄን ሴቲንግ ከጨረስን በኋላ ሪሌትድ ሳይት ይላል። እዚህ ጋር ክሊክ አድርጋችሁ ከእናንተ ዶሜንም ጋር ማገናኘት አለባችሁ ማለት ነው። ከዛ በኋላ ምንድነው የምናደርገው? ወደ ፋይላችን ተመልሰን እንግዲህ ኖርማል ፒኤችፒ የተሰራ ዌብሳይት ከሆነ connection.php የሚባለው ውስጥ ለምሳሌ ዩዘር ኔም ሆስት ማይስኩዌል ላይ ኮኔክት ብለን ከምናስገባቸው 4 ውስጥ ፓራሜትሮች ውስጥ አንደኛው ሆስት ነው። ይሄ ማለት ዳታቤዛችን ያለበት ሆስት ኔም ነው። ለምሳሌ እዚህ ጋር እንደምታዩት ዳታቤዝ ላይ ስገባ 10.180.50 እዚህ ጋር እስከዚህ ድረስ ከ33 እስከ ፖርት ናምበሩ ድረስ ያለው ሆስት ነው። ስለዚህ ዲቢ ሆስት ነው የሚለው ጋር ይሄን እናደርጋለን። ወርድፕረስ ከሆነ ደግሞ wp config ፋይል ውስጥ ገብተን በሙሉ እንቀይራለን ማለት ነው። wp config ፋይል ይሄ ሆስት ኔሙ ነው። ዳታቤዝ ኔማችን ደግሞ ዳታቤዝ ኔማችን እናስገባለን። ያንን ካደረግን በኋላ php myadmin ላይ ሄዳችሁ እዚህ ውስጥ ስትሄዱ ራሱ php myadmin ላይ ይወስዳችኋል። አፕሎድ ማድረግ ትችላላችሁ ማለት ነው። ከዛ ሙሉ ፕሮፐርቲውን ዩዘር ኔም እና ፓስወርዱ ቅድም ጀነሬት ያደረግነውን በሙሉ እንወስዳለን። እንግዲህ እንደ ዌብሳይታችሁ ታይፕ ይለያያል ማለት ነው ኮንፊገር ለማድረግ። ስለዚህ በወርድፕረስ ይሁን በምን ይሁን የሰራችሁትን ስለማላውቅ ይሄ ጀነራል ቱቶሪያል በኖርማል phpም ከሆነ connection.php ጋር ያሉት እነዚህ ዩዘር ኔም ፓስወርድ የዳታቤዛችሁን ሆስት ከተባለ ቅድም ሎካል ማሽን ላይ ከተሰራ ሎካል ሆስት የምንለውን ቀይረን በዚህ መቀየር ግድ ይለናል ማለት ነው። ይህን ይመስላል። አንዳንድ የሚያስቸግሩ ነገር ካለ ኮሜንት ላይ ጻፉልኝ። የማውቀውን ነገር ሼር አደርጋችኋለሁ። በተጨማሪ ደግሜ የምነግራችሁ ነገር ዌብሳይት ለድርጅታችሁም ሆነ ዌብሳይት ለማንኛውም ፐርፐዝ ለግላችሁ ፐርሰናል ዌብሳይትም ሊሆን ይችላል የምትፈልጉ ሰዎች ደግሜ እነግራችኋለሁ። ኮንታክት ብታደርጉኝ በአጭር ጊዜ ሰርቼ የምሰጣችሁ ይሆናል ማለት ነው። ለዛሬው እዚህ ጋር ይበቃል። ላይክ፣ ሼር፣ ሰብስክራይብ ማድረግ አይረሳ። ተጨማሪ ስለ ፕሌስክ ሰርቨር ነው ያየነው። ቀጣይ ደግሞ ሲፓኔል ላይ የጋራ.com ላይ ብገዙ ይሄ የግል ነው። ስለዚህ ከዛ ደግሞ ተሻለ ፊቸር ያለው ነገር ይኖራል። እዛ ሲፓኔል ላይ ደግሞ እንዴት አድርገን ዌብሳይት ሆስት እናደርጋለን የሚለውን